你这种人呐，那到底该怎么办？怎么好？对了，也是我的不是他会把他，那么那个怎么办？俺们都家就啥子那个玩啥子那个，那么那个呀，他们什么本领了？በመናገር ነው ዓለምን የሚቀይሩ ትውልድን የሚያስገብሩ ሀሳቦች ቅድም ያልኳቸው ረቂቅና ምጡቅ የሆኑ ሀሳቦች እነዚህ ነገሮች ደግሞ የሚያስተናግደው ሚዲያ ነው። በሩ በዚህ ዘመን ደግሞ በዚህ ዘመን እኔ በጣም አንዳንድ ጊዜ የሚዲያ ነፃነት መታፈን የጀመረው ዛሬ አይደለም፣ መታወቅ ያለ በጣም ከሰው ልጅ ታሪክ ጋር አብሮ ይመጣል። ከሐዋርያት ጀምሮ ከነቢያት ጀምሮ ስለሚናገረው ነበር አንገታቸው የሚቆረጠው የሚቀላው። እውነት ስለሚያስተምሩ ነበር የሚታሰሩት የሚጋዙት የሚሰደዱት። ከዛ ጀምሮ ይመጣልና አዲስ አይደለም። ጋዜጠኞች እንጂ ፓኒክ አታሩ። እስክንድር ሲታሰር፣ ሬዮት ስትታሰር የነበረ ነው። አትቀጥላል አሁን ሰውን እስካልሰለጠኑ ድረስ መሪዎች መሪነን የሚሉት አምባገነን እስካልሰለጠኑ ድረስ ጋዜጠኛውን ማሳደግ፣ እውነት የሚናገሩን ማባረሩ ይቀጥላል። ይዘነው የመጣነው አውሮፓዎች ቀድመውን ሰለጠኑ ስላነበቡ ስላወቁ የሰውን ልጅ ተፈጥሯዊ ባህሪ ለማወቅ ጥረት ስላደረጉ ከማሰር ይልቅ ሀሳቡን ወስደን መጠቀም ይሻላል ብለው እነሱ ቀድመውና የትነ በስልጣኔ በምናምን እኛ ነበር እንላለን። ግን እኛ ወደኋላ ስንል እነሱ ወደፊት ሂደው ዛሬ እኛ በነሳው እንደሚባት እንናገራለን። የእኛ ወንድሞች በሀገራቸው እስር ቤት ናቸው። ሰው አይደለም የታሰረው፣ ትውልድን የሚቀይር ሀሳብ ነው የሚታሰረው። ጋዜጠኛ ሲታሰር ማለት ነው። እና ሚዲያ በጣም ወሳኝ ነገር ነው። ፖለቲሳይዝ አናድርገው። ሚዲያ ችግር የሚመጣው ሚዲያን ፖለቲሳይዝ ስናደርገው ነው። ሚዲያን ከፖለቲካ ጋር ስናያይዘው ሚዲያ ተፈጥሯዊ የሰው ባህሪነቱን ያጣና ፖለቲካ ሆነ፣ ፖለቲካ ሸቀጥ ይሆናል። በአሁኑ ጊዜ ግን በመንግስትም በኩል በተቃዋሚ በኩል ከዛ በኋላ ሚዲያ ምን ይሆናል? መጠቀሚያ መሳሪያ ይሆንና የተወሰኑትን ብቻ የሚጠቅም ይሆናል። ከሰውነት ባህሪ ይወጣና የፖለቲካ ባህሪ ይይዛል። ያኔ ሚዲያ መወገዝ ይጀምራል ማለት ነው። ጋዜጠኛ መታሰር፣ መወገዝ፣ ወዘተ እና እኔ ስለ ሚዲያ በጣም ብዙ መጻፍ ያለበት ነገር ነው። ጽፈንም ማንጨርሰው እንደነገርኳቸው ስለ ሚዲያ መናገር ማለት ስለ ሰው ልጅ ባህሪ መናገር ማለት ነው። ከዛ ጋር ነው ማየት ያለብን። ሌሎች በሙሉ የመደራጀት መብት፣ ሀሳብ በነፃነት መግለጽ ማለት እና የሚባሉት በሙሉ ሰው ከመሆን በኋላ የሚመጡ ናቸው። ሰው ለመሆን አንድ ሰው መናገር አለበት፣ ሀሳቡን መግለጽ አለበት። ይህንን እንቁ የሆነ የኛ የሰዎች መገለጫ የሆነውን የሚዲያ ተግባር ሁሉም ሰው ሊደግፈው ይገባል። ሁሉም ሰው ሊሳተፍበት ይገባል። ጀግንነትም ይጠይቃል። የሀሳብ ጦርነት ከእውነተኛው ጦርነት የበለጠ ቆራጥነትን ደፋርነትን ጠይቃል። ለዚህ ነው ፈሪዎች ሚዲያ የማይወዱት። አምባገነኖች ሆይ የመጨረሻ ፈሪዎች ናቸው። ፈሪ ስለሚሆኑ ጥላቸውን የማያሉ ሚዲያ የማይወዱት። ውሸታም ሰው አይታችኋል፣ ስለሆነ ነገር ስታወቅ ሲታ ይህ ነው የመጀመሪያው ሲታ ሰው ሰፋ እውነት የለም በውስጥ ባዶ ፍርሃት ስለሚሆ እውነት ያለው ሰው ምን ችግር አለው? ሚዲያ ይህን ያህል ከእያንዳንዳችን የዕለት ተዕለት ኑሮ ጋር እየተያያዘ ነው እና ኢሳት ሪሌ እሳት ሆኗል። ዛሬ ኳት ኢሳት ሳዳመጥ ነበር እና ወያኔዎች ማመልከቻ ጽፈዋል። እባካችሁን ኢሳትን አስቆሙልን እና እንድታስቆሙልን በማክበር እንጠይቃለን የሚል ማመልከቻ ጽፈው ኢሳት ስስቅ ነበር። እየተንቀጠቀጠ ነው ሰውዬው ደግሞ የሚናገረው እንትና ሲሳይ ሲጠይቀው ነበር ደውሎ እኔን አይመለከትም እኔን አይመለከት እኔ አይደለሁ ና ሰውዬው እኮ ፊርሞ ስሙ የሱ ነው የተጻፈው ደብዳቤ። እንዲህ ነው ፈሮች የሚንቀጠቀጡ እውነት ሲወጣ። ስለዚህ ይህንን እውነት እያወጡ ለህዝብ ማድረስ ሰውነትን መመለስ ነው። ሰው ስለሆኑ ፊታችን ወጥተዋል። ሰው ስለሆነ ፖለቲከኛ ስለሆንኩ አይደለም፣ ሌሎችን ስለምጠላ አይደለም። ሰው ስለሆነ ብቻ፣ እውነት ስለምፈልግ ብቻ፣ ፍትህ ስለምፈልግ ብቻ ከሌላው ጋር እኩል ሆኜ በሀሳብ ተከራከር፣ ከተሸነፍኩ ለመማር፣ ካሸነፍኩ ለማስተማር፣ ደግሜም ለመማር። እኛ ሀገር ማሸነፍ መሸነፍ ድርቅ ነው። መሸነፍን ማሸነፍ አብሮ የሚሄዱ ነገሮች ናቸው። ይህን መልመድ አለ። ይህንን ለማስተማር ሚዲያ ወሳኝ ነው። ዛሬ ሰዓት በየትኛውም የኢትዮጵያ ኮርነር ይሰማል። እና ግርም በዚህ ዘመን የነበረከት ኢሳትን ያፍናሉ፣ የነበረከት ልጆች ኢሳትን ያዳምጣሉ።
ከልጆቻቸው እንኳን ጋር መታረቅ የማይችሉ ናቸው። አይችሉ ማፈን ዘመን ስልጣን ነው የሚታገሉት። ስልጣኔ ደግሞ ማሸነፍ አይቻልም። ኦልሬዲ ቀድሞ ይሄዷል። የሚያዋጣው ከስልጣኔ ጋር ነው። ከስልጣኔ ጋር የሚደግሙ ማለት የሰው አንደበት የሆነው የመናገር ነፃነት ማክበር፣ ከተባለ ሌሎች መብቶች፣ ሌሎች ነፃነቶች ትልቅ እንደርስባቸዋለ። በአንድ ጊዜ ሁሉም መብት አይገኝ ሂደት ደረጃ ለ መጀመሪያ ኮርነ መሀንዲሶች ብረታ ብረት አቅልጠው ነው ብረትን ቅርጽ የሚያገኙ። ሚዲያቸው ነው የሚቀርጽ። ያን ለማድረግ ደግሞ ፕሮሰስ ያስፈልጋል፣ ሂደት ያስፈልጋል። እና ሚዲያ ፕሮሰስ ነው፣ ሂደት ነው። ጋዜጠኛ በሂደት በጥንካሬ ዋጋ መክፈል ያስፈልጋል። መጠየቅ የማይገባውን ጥያቄ ጠይቁ። አንዳንድ ሁል ጊዜ እንደሆነ ስላሳ ጥያቄ ምናምን ስትሬት ፎርዋርድ ጠይቁ። ባለስልጣን ሆን ሳይንቲስት ሆን ጠይቁ። ከዛ ውስጥ ሲጨነቅ ነው ሀሳቡ የሰው ሲጨነቅ ውስጡ የተደበቀው ነገር ፈንቅሎ ይወጣል። ያ ነው ትውልድ ያሻል። ያ ነው ዘመን ይለ በአንድ የሲቪል ራይት ሙቭመንት አሜሪካ ትንችል አንድ ሰውዬ ጊሚ ፍሪደም ቱ ስፒክ ኦር ጊሚ አዴል ወይ የምናገር መጸነስ ነች ያለ ግደልኝ፣ ሞት ስጠኝ፣ በሞት ይሻለኛል። ምክንያቱም በመናገር ነው ሰውነቱ የሚገልጸው። መናገር ሰውነት ነው። ካለመናገር ሰው መሆን አይቻልም። እንዳልኳችሁ ሰው ልቡና ቤታችሁ ጉግል አድርጋችሁ ነው ሰው ምንድን ነው። በመናገራችን ነው ሰው ይሆን። ብዙ ነገር አለ እና አጭር ሰዓት ስለሆነ የጋዜጠኞችንም ሰዓት በጣም እንወዳቸዋለን። ሰ ጋዜጠኞች ማለሽ መቲ በርቺ፣ ንውያይ በርታ። ሌሎቻችሁም ተቀላቀሉ። ጋዜጠኛ የሆናችሁ ወደ ኋላ አትበል። ለመቼ ነው ቀናት ብተው ግቡ ስሩ። ምክንያቱም አና ነው ስለ ነገር ግጠኞች አይደለም። ሰው በመሆናችን ላይ ስነን እና ነገ ዛሬ ባለ ያስጠለኝ በጣም ትርታ ልጆች ያለው ተማመሰግናለሁ።